በጣም ይቅርታል። ስለዚህ ተጋብዤ ነው። ህይወት እባላለሁ። የቀድሞ አስጎብኝ አሁን ሌላ ፊልድ ቀየር ያለው አንድ የቆጨኝ ነገር ስላለ ነው። በመካከላቸው ገጠመኙ ስለገጠሙ አንዷ አልቅሽ አልቅሽ ብሎኛል ብላ የደረሳትም እሱ ነው እና ውስጤ በጣም ተነግቷል። እሳን ሳላስቅ መሄድ ስላልፈለኩ ቦታ ወጥቼ ነበረ። መጀመሪያ ወደ ጉብኝት እንሄዳለን። ወደ ጉብኝቱ ስንሄድ በዓለማችን ላይ 25 አይነት የአዞ ዝርያዎች አሉ። በአፍሪካ ላይ 4 አይነቶቹ ይገኛሉ። በኢትዮጵያ ላይ አንድ ናይል ክሮኮዳይል የሚለው ብቻ ይገኛል። የናይል አዞዎች የሚራቡት በእንቁላል ነው። በጣሙና በአባያ ሐይቅ ዳርቻ ላይ እናት አዞዎች ከውሃው ከ20 እስከ 30 ሜትር ይርቁና 50 ሳንቲሜትር ያላሸውን ቆፍረው እንቁላላቸውን ይቀፍራሉ። ሲቀፉ ምንም ነገር ከእናትየው የሚፈልጉት ነገር የለም። በአሸዋ ሙቀት ብቻ ነው የሚፈረፈሩት። የጾታቸው ሁኔታ ራሱ የሚወሰነው ባለው ቴምፕሬቸር ነው። ቴምፕሬቸሩ ሀይ ከሆነ ወንዶች ይሆናሉ፣ ቀስቀስ ያለ ከሆነ ሴቶች ይሆናሉ። አዞ ከፈለግን ወንድ ከፈለግን ሴት ማድረግ ይቻላል። ምክንያቱም ባለው አሸዋ ሙቀት ስለሆነ ጾታቸው የሚወሰነው። እኛ ግን አናዳለም፣ ሁሉንም እንቀበላለን። ራንቹ የሚፈልገው ለቆዳ ነው። ለቆዳ ሲፈልግ ምንድን ነው የሚያደርገው? ከሶስት ዓመት እስከ 10 ዓመት ባለ ጊዜ ውስጥ እንክብካቤ ያደርግላቸዋል። ከዛ ቆዳቸው ይታረዳል። ወደዛ ፕሮሰስ እንገባለን። ልክ ሲፈለፈሉ እናት አዞ ታዳምጣለች። ድምፃቸውን ስሰማ አሁን እዚህ ጋር ስዕሉ ስለተነሳ ያው በቃሌ ነው የምነግራችሁ። ድምፃቸውን ስትሰማ ትሄድና እየቆፈረች ቀስ ብላ ነው በቀበረችው ሲስተም ነው የምትቆፍረው። ጫጩቶቿ ነው የምታወጣው። ትቆፍርና ጫጩቶቿን በአፏ እያያዘች ይሄ የመለጠጥ ባህሪ ያለው አንገቷ ስር ከአስር እስከ 20 የሚደርሱ ጫጩቶችን እያያዘች ወዴት ትወስዳቸዋለች? ውሃው ዳር ላይ። ውሃው ዳር ላይ የምትወስድበት ምክንያት ውሃው ዳር ላይ ሳሮች አሉ። ከሳሮቹ ስር የተለያዩ ነፍሳቶች አሉ። እነዛን ነፍሳቶች ጫጩቶች እየበሉ እንዲያልፉ። ሌላ ወደ ውሃ ውስጥ ካስገባቻቸው ውሃ ውስጥ ያሉ ትልልቅ አዞዎች ጫጩቶቿን ስለሚበሉባት ለጥንቃቄ እንዲያመቻል። ሶስተኛው ነው የመጨረሻው። እሳ ውሃ ውስጥ ሆና 360 ዲግሪ እያየች ትጠብቃቸዋለች። እሳ ግን አትታየው። ጫጩቶቹ ከላይ ነው ፍርፍር እያሉ የሚበሉትን ነገር የሚለቅሙት። የዛ ሰዓት ሰው ሆነ አውሬ ጫጩቶቹን አይቶ ጎንበስ ካለ እዛው ትጥላቸውና ለጫጩቶቿ ለራሷ ቀለብ እያደረገች አድና መብላት እስከምችሉ ድረስ የእናትነት ግዴታዋን ትወጣለች። እናቶች በአዞ ብቻ ሳይሆን በሰው ብቻ ሳይሆን በእንስሳውን የዚህን ያህል ኃላፊነት እንወስዳለን ማለት ነው። ሌላው እዚህ ራንች ላይ ደግሞ የሚፈለገው ለቆዳቸው ሽያጭ ነው። ቆዳቸው ሲሸጥ እንዴት ነው? መጀመሪያ አሁን የእናትየውን ድርሻ ነው ያየ ነው። ቀጥሎ የሰራተኞች ድርሻ፣ የራንቹ ሰራተኞች ምን አድርገው ለራንቹ አዞዎችን ያመጣሉ፣ እንዴት ይንከባከባሉ የሚለው ነው የሚያሳየን። መጀመሪያ እናት አዞ ጥላ ከሄደች በኋላ እየሄዱ እየቆፈሩ ያያሉ። እንቁላሉን ያገኙበት ቦታ እዛው ምልክት ያደርጋሉ። 3 ወር ወይም 96 ቀን ይጠብቃሉ። ለመፈልፈል 3 ወር ወይም 96 ቀን ነው የሚፈልገው። ልክ ሲፈለፈሉ ያዳምጣሉ። ልክ እንደናት እየሆነ ያዳምጣሉ። ድምፃቸውን ሲሰሙ ይቆፍሩና ጫጩቶቹን ይዘው ወደ ተዘጋጀላቸው ቤት ወደዚህ ያመጧቸዋል። ይህ የሚሆነው ግን ጥንቃቄ በተሞላ መንገድ ሲጠበቅ ብቻ ነው። ይህ ማለት ጫጩቶቹን ሙሉ በሙሉ ለቅመን እዚህ እናመጣለን፣ እዚሁ እንተዋለን ማለት አይደለም። ሐይቅ ላይ እንተዋለን። ለምሳሌ 50% 50 እናቶች ቢወልዱ የ25ቱ በተፈጥሮ እንዲያሳድጉ ጥበቃ ይደረግላቸዋል። የ25ቱን ደግሞ ይዘን እንመጣለን። ምክንያቱም ዓላማው ዘሩ እንዳይጠፋ ጥበቃ እንዲደረግላቸው ስለሆነ የራንቹ ዓላማ። ስለዚህ በዛ መልኩ ከሶስት ዓመት እስከ 10 ዓመት ባለ ጊዜ ውስጥ ለእርድ ወይም ለቆዳነት የሚፈለጉበት ጊዜ ነው። ሲታረዱ የራሳቸው የሆነ መምቻ ጥይት አለ። ኢላማ የሚችል ሰው አናታቸው ላይ ይመታቸዋል፣ ከላይ በኩል። ከዛ በዚህ በኩል ነው የሚታረዱት፣ ከላይ በኩል። በውስጥ በኩል አይታረዱም። በውስጥ በኩል የማይታረዱበት ምክንያት የውስጡ ቆዳ ለስላሳ ስለሆነ ከአገጩ እስከ ጭራው ሙሉ በሙሉ ስለሚፈለግ ይሄኛው ነው የሚታረደው ማለት ነው። ከዛ ሙሉ በሙሉ ይገፈፋል። ይሄ ቆዳቸው ከ
27 እስከ 37 ሴንቲሜትር ሲሆንና ከዳዳ እስከ ሌላ አንደኛ ደረጃ ተብሎ ይወሰዳል። በዛ መልኩ እስከ 400 ዶላር ይሸጣል ማለት ነው። ስጋቸውን ግን መልሰን ለራሳቸው ቀለብ ነው የምናደርገው። ለምን አዞ እርስ በርስ ይበላል ከተራበ ችግር የለበትም። ዘመናዊ ቄራም ስለሌለ መልሰን ስጋቸውን ለራሳቸው ቀለብ ነው የምናወጣው። ሌላው እንቁላላቸው ምን ይመስላል? በምን አይነት እንቁላል ውስጥ ነው ይሄን የሚያክል አዞ የሚወጣው የሚለውን ማየት እንችላለን። እዚህ ጋር ይሄ የአዞ እንቁላል ቅርፊቱ ነው። ከዚህ ውስጥ ነው ጫጩቶች የሚወጡት። ቅድም እንደነገርኳችሁ አንድ እናት አዞ ስንት እንቁላል ነው የምትጥለው? ከሰላሳ እስከ ሰባ እንቁላሎች ነው የምትጥለው። ሰላሳ እንጣለ ሰባ በአንድ ጊዜ በአንድ ጉድጓድ ውስጥ ጠብ ጠብ ጠብ፣ ሰባ ጊዜ ደግሞ ይበቃኝ። ሰባውን በአንድ ጊዜ ጥላ ሸፍና ትሄዳለች። ቅድም እንደነገርኳችሁ ይሆናል። ይሄ የ150 ዓመት እድሜ ያለው አጽም ነው። ሐይቅ ላይ ህገ ወጥ አስጋሪዎች ሞቶ ለቱሪስት ተብሎ የመጣ ነው ማለት ነው። አዞ እስከ 150 ዓመት መኖር ይችላል። እስከ 8 ሜትር መርዘም ይችላል። እስከ 700 ኪሎ ግራም መመዘን ይችላል። ትልቅ የሚባል አዞ የናይል አዞ፣ ይህም የኛ አዞ ማለት ነው። ሌላው መቼ ተቋቋመ? 1976 የተመረቀ 1980 የምረቃ ስነስርዓት ተፈጸመና ዶክተር ገረመው ደበሌ ይባላሉ። በወቅቱ ግብርና ባለስልጣን ላይ የነበሩ ናቸው። ሌላው ምንድነው? ቆዳቸው እዚህ ጋር ያለቀለት ቆዳ ነው። ሙዚየሙ ስለተቀያየረ ነው። እኔ አሁን ስለመጣሁ ነው ቆይቼ ማለት እንትን እያለብኛለ፣ ይቅርታ። ይሄ ቆዳቸው ነው። ቆዳቸው ማለት ያለቀለት ቆዳ የውስጠኛው ቆዳ ነው። ይሄ እዚህ ጋር የምናየው ይህ ማለት ከኋላ እግራቸው ወረድ ብሎ አዞዎች ብልት አላቸው። ስናይ ግን አዞውን ስንገለብጠው ስጥቅ ያለ ቅርጽ ብቻ ነው የሚታየው። ወንድ ይሁን ሴት ይሁን ከላይ የሚያረጋግጥልን ነገር የለም። ይህንን ለማረጋገጥ ባለሙያ ሰዎች ወይም ምሳሌ ያስፈልጋል። ሚረጋገጥ በውስጥ በኩል ነው። ያንን ከዛ መልኩ ግን ግንኙነት ሲፈጽሙ ወንድና ሴቱ ይተዋወቃል። አንድ አዞ ለአቅመ አዞ የሚደርሰው ከስንት ዓመት በኋላ ነው? ከአስራ ሁለት ዓመት በኋላ ነው። ከዛ በኋላ ግንኙነት ይፈጽማሉ። ግንኙነት ሲፈጽሙ አንድ እናት አዞ እዚህ ጋር ስትቀር ወይም የወደዳት ቀልብ ያረፈበት አዞ እዚህ ጋር ስትቀር ሌሎችን በጣም እንትኑ ጥርሱን እያጋጨ ምናምን አካባቢውን ብንቀርቦ ያባረራቸውና እነሱ መራቃቸውን ሲያረጋግጥ እንግዲህ እዚህ ጋር ያለችው ቀልብ ያረፈባት ባለቤትና ስመለስ እዚች ጋር አሁን አዞ ምናልባት ቀና ብሎ ካያችሁ እዚች ጋር ሁለት ነጥብ ነገሮች አሉ። በዛ ስር የሚተፋው ነገር አለ፣ የሚረጨው ያንን እየረጨ በዛች አዞ ዙሪያ ይዞራል። ያ ከዚህ ውስጥ የሚረጨው ነገር የአዞዋን ፍላጎት የሚያነሳሳ ከዛ በኋላ ነው ግንኙነት የሚፈጽመው። በጥልቅታ ውስጥ ጭራቸውን እንደዚህ የሚቆላለፈው ማለት ነው። በዛ ግንኙነት በፈጸሙ ሁለቱ ከሆናቸው በኋላ ነው ወጥተው አሸዋ የሚፈልጉት። ስለዚህ ተጸንሶ እስከ መወለድ ስንት ጊዜ ስንት ወር ይፈጃል? አምስት ወር ከስድስት ቀን እስከ መጨረሻው ማለት ነው። አምስት ወር ከስድስት ምክንያቱም እንቁላሉ ተፈትሎ ማነው ከግንኙነት በኋላ ሁለት ወር ከእንቁላል በኋላ ሶስት ወር ከሀያ ስድስት ቀን ስለዚህ አምስት ወር ከስድስት ቀን ነው የሚጠብቁት ማለት ነው። ስለዚህ አሁን እንደዚህ አይተን አዞ ወንድ ነው ወይም ሴት ነው ብለን የራሷ ስራ ይህን ይመስላል። ሌላው እዚጋ ምና የጀርባውን ቆዳ ጠንካራ ስለሆነ እንደ ቆዳ ስለማይታለ ነገር ግን ቁልፍ የተለያዩ ጌጣጌጥም ሊሰራበት ይችላል። ይሄ ወደፊት እንሰራለን ብዬ አስባለሁ። ይሄ ያው ቅድም እንደነገርኳችሁ የእርዱ ፕሮሰስ ነው። ሌላው ስለ ሀይቅ አዞ
ስለዚህ በዛ ሰዓት በጣም ሆኖ ሲጠናነቅ በአይኑ ላቡ ከተጨናነቀ ነው። ከተጨናነቀ ሲንገል ይስቃል።